ምዕራፍ ሁለት የጦርነቱ መቋጫ ይሆን? ኢትዮጵያ የገባችበት ጦርነት ከአንድ ዓመት በላይ ቢያስቆጥርም አሁንም እንደቀጠለ ነው። አንድ ዓመት ከሁለት ወራት የዘለቀው ጦርነት ከአንድ ወር በፊት ህወሓት ወደ ትግራይ መመለሱን ተከትሎ የሳምንታት ፋታን አግኝቷል። የህወሓትን ወደ ትግራይ መመለስ ተከትሎ መንግሥት የጦርነቱን ምዕራፍ አንድ አጠናቀቅ ያለው ብሎ መከላከያ ወደ ትግራይ እንዳይገባ መወሰኑም የሚታወስ ነው። በዚህም ባለፈው አንድ ወር መንግሥት ህወሓትን ማሸነፉን በመግለጽ እስረኞችን ከመፍታት እስከ ድኅረ ጦርነት ሰነድ ማዘጋጀትና ስለ ድኅረ ጦርነት ከፌዴራል እስከ ወረዳ መምከሩም ይታወሳል። ጦርነት ሳይቋጭ ስለ ድኅረ ጦርነት ማውራት ተገቢ አይደለም የሚል ትችትም ሲስተናገድ ሰንብቷል። መንግሥት የድኅረ ጦርነት ሰነድ አዘጋጅቶ ከከረመ በኋላ እልባት ባላገኘ ጦርነት ላይ ስለ አሸናፊነት ማውራት በመቀጠሉ የሚቀርብበት ትችት ሳያበቃ የሀገር መከላከያ ምክትል ኢታማዦር ሹም ጄኔራል አበባው ታደሰ ጦርነቱ አለማለቁንና ምዕራፍ ሁለት ጦርነት እንደሚቀጥል ለመንግሥት ሚዲያዎች በሰጡት ቃለ መጠይቅ አስታውቀዋል። መንግሥት ስለ አሸናፊነትና ድኅረ ጦርነት በተደጋጋሚ ማውራቱና ምዕራፍ ሁለት ጦርነት ይቀጥላል መባሉን በተመለከተ አዲስ ማለዳ ጋዜጣ በገጽ 4 ቁጥር 169 ጥር ወር እትሙ ላይ በሐተታ አምዱ ላይ ተከታዩን ምልከታ አስነብቧል። እኛም የአዲስ ማለዳ ጋዜጣን ሐተታ እንደሚከተለው እናቀርብላችኋለን። ለ15 ወራት የዘለቀው የሰሜኑ የኢትዮጵያ ጦርነት ከአንድ ወር ፋታ በኋላ በድጋሚ አገርሽቷል። ህወሓት በአፋር ክልል የተጠናከረ ጥቃት መክፈቱን የአፋር ክልል መንግሥት ገልጿል። ህወሓትም በበኩሉ በአፋር ክልል ላይ ጥቃት መክፈቱን አስታውቋል። የሰሜኑ ጦርነት ጉዳይ አሁንም ግልጽ መስመር የያዘ ባለመሆኑ በብዙዎች ዘንድ መደናገር እንደፈጠረ ነው። የጦርነቱ የወደፊት ዕጣ ፈንታ እንደገና ገርሽቶ ይቀጥል ይሆን ወይንስ በሰላማዊ መንገድ ይቋጭ ይሆን የሚለውም ጉዳይ ግልጽ ሁኔታ እየታየበት አይደለም። በአንድ በኩል ምዕራፍ አንድ የተባለው ዘመቻ በኢትዮጵያ አሸናፊነት መጠናቀቁን ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎችም የመንግሥት ሰዎች ሲገልጹ ተደምጠዋል። መንግሥት ስለ ድኅረ ጦርነት ሰነድ አዘጋጅቶ በየደረጃው ውይይት ማድረጉ ጦርነቱ እንዳለቀ ተደርጎ የሚወሰድበት ሁኔታን ይፈጥራል በሚል በብዙዎች ዘንድ ትችትን እያስተናገደ ነው። በመንግሥት በኩል ጦርነቱ እንዳለቀ የሚያሳዩ እንቅስቃሴዎች መታየታቸው ውጊያው ያለበትን ነባራዊ ሁኔታ ያገናዘበ አይደለም የሚሉ ሐሳቦች ከተፎካካሪ ፖለቲካ ፓርቲዎች እስከ ማኅበረሰቡ ድረስ ሲነገሩ ይሰማል። ይህንኑ የመንግሥት ሁኔታ የሚተቹ አካላት አሁንም በአፋርና አማራ ክልል አዋሳኝ አካባቢዎች ህወሓት ጥቃት እየፈጸመ መሆኑን በማንሳት የመንግሥት ሁኔታ ሕዝቡን እያዘናጋ ነው የሚል ነው። በሌላ በኩል ከሰሞኑ ስለ ጦርነቱ ለኢትዮጵያ ቴሌቪዥንና ለፋና ቴሌቪዥን መረጃ የሰጡት የሀገር መከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ የመንግሥት ባለሥልጣናት ከሚሰጡት የተለየ ሐሳብ አንስተዋል። ጄኔራሉ ጦርነቱ አለማለቁንና ዋናው ግዳጅ ገና መሆኑን አንስተው የኢትዮጵያ ሕዝብ ጦርነቱ እንዳለቀ አድርጎ መውሰድ እንደሌለበት ገልጸዋል። ጄኔራሉ በሰጡት ማብራሪያ መከላከያ ወደ ትግራይ ያልገባው ወይንም ድንበር ላይ የቆመው ጦርነቱ ስላለቀ ሳይሆን የጦርነቱ ምዕራፍ አንድ መጠናቀቁን ተከትሎ ለቀጣይ ግዳጅ ለመዘጋጀትና እረፍት ለማድረግ ነው ብለዋል። ምዕራፍ አንድ አለቀ ማለት ቃል በቃል ምዕራፍ ሁለት አለ ማለት ነው ያሉት ጄኔራሉ ህወሓት አሁንም በመቶ ሺህ የሚቆጠር ትልቅ ኃይል እያሰባሰበ መሆኑን ጠቁመዋል። ጄኔራሉ በማብራሪያቸው ይህ ኃይል አልጠፋም፣ የግድ መጥፋት አለበት። ይሄ ኃይል ካልጠፋ ኢትዮጵያ ሰላም አታገኝም ያሉ ሲሆን ትልቅ ግዳጅ ነው ያለን። መጀመሪያ ይሄ በደንብ መሰመር አለበት። ያንን ጀሌ ጨርሰን ነው የተቀመጥነው የሚል አስተሳሰብ እኛ የለንም ብለዋል። ስለ ጦርነቱ ማለቅ አለማለቅ ማብራሪያ የሰጡት ጄኔራሉ የኢትዮጵያ ሕዝብ ጦርነቱ እንዳለቀ አድርጎ አይደለም ራሱ መውሰድ ያለበት፣ አላለቀም ብለዋል። ህወሓት ዳግም ለኢትዮጵያ ስጋት እንዳይሆን በተሰራው ሥራ ላይ ጥያቄ የቀረበላቸው ጄኔራሉ ወደ አማራና አፋር ክልሎች ይዞት የገባውን የታንክ አየር መቃወሚያና ተተኳሽ ወደ ትግራይ ይዞ አለመመለሱን ጠቁመዋል። አክለውም ኢትዮጵያን ለማፍረስ እንደማይችል ከልቡ እንደገባውና የጦር መሪዎቹን እንዳጣ ተናግረዋል። መከላከያ ትግራይ ለቆ ከመውጣቱ በፊት ለስምንት ወራት በትግራይ ክልል በቆየባቸው ጊዜያት ህወሓት ከተሞችን ለቆ ወደ ጫካ ገብቶ ህዝቡን በመከላከያ ላይ ማሳመጹን ያስታወሱት ጄኔራሉ ሁነቱንም የሰው ኃይል ለማሰባሰብና 27 ዓመት የቀበረውንም ትጥቅ አውጥቶ ራሱንም ለማደራጀት ተጠቅሞበታል ብለዋል።
በትጥቅ ደረጃ ህወሓት ለረዥም ዓመታት የተዘጋጀ እንደነበር የገለጹት ጀኔራሉ የትግራይ ጫካዎች በትጥቅ የተሞሉ እንደነበሩ አስታውሰዋል። መከላከያ በመንግስት የተናጠል ተኩስ አቁም ትግራይን ለቆ ሲወጣ ህወሓት በበረሃ የቀረውን ትጥቅ አውጥቶና ከ250,000 በላይ ተዋጊ ይዞ አፋርና አማራ ክልልን መውረሩን ጠቁመዋል። ምክትል ኢታማዦር ሹሙ ለጦርነቱ አለማለቅ ማሳያ ይሆን ዘንድ በአማራና በአፋር አዋሳኝ አካባቢዎች ከህወሓት ጋር ውጊያዎች መኖራቸውን ጠቅሰዋል። በመንግስትና በመከላከያ ሰዎች ስለ ጦርነቱ የሚንጸባረቁ የሐሳብ ልዩነቶች እንደቀጠሉ፣ ህወሓት ከአንድ ወር ረፍት በኋላ በአፋር ክልል ከፍተኛ ጥቃት ከፍቶ የተወሰኑ ወረዳዎችን መቆጣጠር ጀምሯል። የገዢው ብልጽግና ፓርቲ ሰዎች ስለ ድኅረ ጦርነት አጀንዳ መፍጠራቸውን ተከትሎ በህዝብ በኩል ቅሬታ መፍጠሩ የሚታወስ ነው። ባላለቀ ጦርነት ላይ ስለ ድኅረ ጦርነት አጀንዳ መፍጠርና ህዝብን ማዘናጋት በተለይ ስለ ጦርነቱ ተጋላጭ በሆኑት የአማራና አፋር አካባቢዎች ላይ ዳግም ወረራ መፍቀድ እንዳይሆን ብዙዎች ስጋታቸውን ሲገልጹ ነበር። መከላከያ በተናጠል ተኩስ አቁሞ ሰኔ የመጨረሻ ሳምንት 2013 ከትግራይ መውጣቱን ተከትሎ ህወሓት ከአንድ ወር በኋላ ወደ አማራና አፋር ክልል ዘልቆ በመግባት ከአምስት ወራት በላይ በሁለቱ ክልሎች ጦርነት ማካሄዱ ይታወሳል። ህወሓት ወደ አፋርና አማራ ክልሎች በመግባትና ከጊዜ ወደ ጊዜ በርካታ አካባቢዎችን በመቆጣጠር ሰሜን ሸዋ ዞን መድረሱን ተከትሎም በመንግስት የጸጥታ ኃይሎችና በህዝብ ትብብር ከሁለቱ ክልሎች ሙሉ በሙሉ ባይባልም ከአብዛኞቹ ቦታዎች እንዲወጣም ተደርጎ ነበር። ህወሓት ከክልሎች ተገፍቶ መውጣቱንና መከላከያ ወደ ትግራይ ክልል እንዳይገባ በመንግስት መታዘዙን ተከትሎ ለአንድ ወር ያህል በአዋሳኝ አካባቢዎች አልፎ አልፎ ውጊያ ቢኖርም ወደ ዳግም ጦርነት አልተገባም ነበር። ይሁን እንጂ ከሰሞኑ ህወሓት በአፋር ክልል ዞን 2 በከባድ መሳሪያ የታገዘ ጦርነት መክፈቱን የክልሉ መንግስት አስታውቋል። የክልሉ መንግስት ባወጣው መግለጫ ህወሓት በወረራ ይዟቸው ከነበሩ አካባቢዎች እንዲወጣ ቢደረግም ከታህሳስ 10 2014 ጀምሮ በሌሎች የክልሉ አካባቢዎች የደረሰበትን ኪሳራ ለማካካስና ለመቀበል በኪልበቲ ረሱ፣ በአባላና በተለያዩ ወረዳዎች በኩል ጥቃቶችን እየሰነዘረ ነው ብሏል። የአፋር ክልል መንግስት ህወሓት በወረራ የያዛቸውን አካባቢዎች ለቆ እንዲወጣና የሚደርሰው ጥቃት እንዲቆም ቢጠይቅም ጥቃቱ አልቆመም። በምዕራፍ የተከፋፈለው ጦርነት እጣ ፈንታ። ጦርነቱ ከተጀመረ ከአንድ ዓመት በላይ ቢሻገርም አልፎ አልፎ በወራት ፋታ ልዩነት አሁንም እንደቀጠለ ነው። የጦርነቱ መቋጫም እስካሁን በግልጽ አልተለየም። በአንድ በኩል ህወሓትን በኃይል አሸንፎ ጦርነቱን ማጠናቀቅ፣ በሌላ በኩል በሰላማዊ መንገድ ጦርነቱን መቋጨት የሚሉ ሐሳቦች ይንጸባረቃሉ። የመከላከያ ሰዎች ህወሓትን ማጥፋት ይላሉ። የገዢው ፓርቲ ሰዎች ደግሞ የድኅረ ጦርነት ሰነድ አዘጋጅተው ባላለቀ ጦርነት ላይ ስለ ድኅረ ጦርነት አጀንዳ ቀርጸው ይወያያሉ። ጦርነቱ ገና ከጅምሩ የተራዘመ እንዳይሆን በብዙዎች ዘንድ ሐሳብ ሲሰጥ የነበረ ቢሆንም ጦርነቱን ማሳጠር አልተቻለም። ህወሓትን ከአማራና አፋር ክልሎች የማስወጣት ሂደቱ ምዕራፍ 1 የተባለ ሲሆን አሁን ደግሞ ምዕራፍ 2 እንደሚቀጥል ጄኔራል አበባው ጠቁመዋል። ህወሓት በአፋር ክልል የጀመረው ጥቃት የምዕራፍ 2 ጦርነት ማሳያ ነው የሚሉት የቀድሞው የኢትዮጵያ ሰራዊት የድጋፍና የልማት ማህበር ስራ አስኪያጅ ሻለቃ ታመነ አባተ ጦርነቱ በምዕራብ ተከፋፈለ እንጂ አላለቀም ይላሉ። ስለ ጦርነቱ ማለቅ አለማለቅ ከመከላከያ ሰዎች ውጪ ሌሎች ሰዎች የሚሰጡት ሐሳብ ህዝብን ከማደናገር የዘለለ ሚና እንደሌለው የሚገልጹት ሻለቃው በአፋር ክልል ምዕራፍ 2 ጦርነት ተጀምሯል ማለት እንደሚቻል ጠቁመዋል። መንግስት ጦርነቱን በምዕራፍ የከፋፈለው ከህወሓት ወጥመድ ለማምለጥና በበቂ ዝግጅት ጦርነቱን ለመፈጸም ብሎም ትግራይን ነጻ አውጥቶ ህወሓትን ለህግ ለማቅረብ ይሆናል የሚል ግምት አላቸው። ይሁን እንጂ ጦርነቱ በምዕራፍ እየተከፋፈለ መራዘም የለበትም ይላሉ። ጦርነቱን እየተራዘመ እንዳይሆንና ሌላ ምዕራፍ 3 ጦርነት እንዳይኖር መንግስት በከፍተኛ ጥንቃቄ ጦርነቱን በምዕራፍ 2 ማጠናቀቅ አለበት ብለዋል። ጦርነቱ በምዕራፍ 2 ሳይጠናቀቅ ከቀረና ለሶስተኛ ምዕራፍ የሚሸጋገር ከሆነ መንግስት በተራዘመ ጦርነት ኪሳራ ውስጥ ሊገባ ይችላል ይላሉ ሻለቃው። ጦርነቱ በምዕራፍ 2 የማይጠናቀቅ ከሆነ የወታደሩና የማህበረሰቡ ሞራል እንደሚቀዛቀዝና የመሰላቸት ስሜት እንደሚፈጠር ጠቁመዋል። በተጨማሪም የጦርነቱ የኋላ ደጀን ድጋፍና ኢኮኖሚው እየቀዘቀዘ ስለሚሄድ ጦርነቱ በምዕራፍ ሁለቱ ዘመቻ እልባት ማግኘት እንዳለበት ሻለቃው ጠቁመዋል። ኢትዮጵያ ከሰሜኑ ጦርነት በተጨማሪ
በሌሎች አካባቢዎች የጸጥታ ችግሮች እንዳሉባት የሚገልጹት ሻለቃ ታመነ በሌሎች አካባቢዎች ያለው የጸጥታ ችግር በራሱ የሰሜኑ ጦርነት በተራዘመ ቁጥር እየተባባሰ እንደሚሄድ ያነሳሉ። ለዚህም እንደ ምክንያት የሚያነሱት በኦሮሚያና በቤንሻንጉል ክልል የሚታየው የጸጥታ ችግር ከህወሓት ጋር የተገናኘ በመሆኑ የጸጥታ ችግሩ መባባስ ለህወሓት መልካም አጋጣሚ እንደሚፈጥርለት በመግለጽ ነው። መንግስት ጦርነቱን በመዕራፍ የከፋፈለው በምክንያት ነው የሚሉት ሻለቃው የህወሓትን ዝግጅትና ከዚህ በፊት ከነበረው ጦርነት ልምድ በመውሰድ የጦርነቱን መጨረሻ መንግስት ማፋጠን አለበት ይላሉ። ጦርነቱ አለቀ ሊባል የሚችለው ዓላማውን ሲያሳካ ነው የሚሉት ሻለቃው የጦርነቱ መጠናቀቅ የሚረጋገጠው መንግስት ትግራይን ከህወሓት ነጻ አውጥቶ የህወሓት መሪዎችን ለህግ ሲያቀርብ መሆን እንዳለበት ጠቁመዋል። ለመሆኑ ኢትዮጵያ የገባችበት ጦርነት ወዴት ያመራ ይሆን? በምንስ ይቋጭ ይሆን የሚለው ጉዳይ አሁንም በተጨባጭ ለመገመት አስቻይ ሁኔታዎች አለመኖራቸውን ከአዲስ ማለዳ ጋር ቆይታ ያደረጉ ስማቸው እንዲጠቀስ ያልፈለጉ የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር ጠቁመዋል። እንደ ፖለቲካ ሳይንስ መምህሩ ገለጻ የጦርነቱ መቋጫን መገመት አዳጋች የሚሆነው መንግስት ተገማች ያልሆኑና በአብዛኛው የማህበረሰብ ክፍል ያልተጠበቁ ውሳኔዎችን በየጊዜው በመወሰዱ ነው ይላሉ። ከዚህ በፊት እንደታዩት ያልተገመቱ ውሳኔዎች የሚኖሩ ከሆነ አሁንም ጦርነቱ በድርድር የሚሆን በኃይል ወዴት እንደሚያመራ ለመገመት አዳጋች ነው ብለዋል። መምህሩ እንደሚመክሩት ለኢትዮጵያ የሚበጃት መንግስት በጦርነቱና ከጦርነቱ ጋር የተያያዙ ጉዳዮች ላይ የህዝቡን ፍላጎት ባገናዘበ ሁኔታ ከህዝብ ጋር የሚለያዩትን ጉዳዮች ማጥበብ ነው ይላሉ። መንግስት ከሰሞኑ የሚወስናቸው ያልተጠበቁ ውሳኔዎች ከህዝብ ጋር የሚያራርቁት መሆኑን በመገንዘብ ጦርነቱን በሰላማዊ መንገድ ይሁን በኃይል ለማጠናቀቅ ህዝብን ያማከለ ስራ መስራት እንዳለበትም ይጠቁማሉ። ጦርነቱ በምዕራፍ እየተከፋፈለ በተራዘመ ቁጥር በህዝብና በመንግስት መካከል ጥርጣሬና ተስፋ መቁረጥ እንደሚፈጠር የሚገልጹት መምህሩ መንግስት በተቻለ መጠን አወዛጋቢ ውሳኔዎችን በየጊዜው ከመወሰን ተቆጥቦ ጦርነቱን ባጠረ ጊዜ ማጠናቀቅ አለበት ብለዋል። የተራዘመ ጦርነት መንግስት በህዝብ ዘንድ ያለውን አመኔታን እንደሚያሳጣ የሚገልጹት መምህሩ የተራዘመ ጦርነት በኢኮኖሚ በማኅበራዊና በፖለቲካዊ ጉዳዮች አክሳሪ መሆኑን መገንዘብና ጦርነቱን በተጨባጭ መፍትሄ መስጠት አስፈላጊ እንደሆነም አሳስበዋል። ከአንድ ዓመት በላይ የዘለቀው ጦርነት ከዚህ በፊት በነበረው ሁኔታ የሚቀጥል ከሆነ ከዋናው ጦርነት በተጨማሪ በሌሎች አካባቢዎች ታጣቂ ኃይሎች ከፈጠሩት የጸጥታ ችግር ጋር ተዳምሮ ኢትዮጵያን የማያባራ የጦርነት አዙሪት ውስጥ እንዳይከታት መጠንቀቅ እንደሚገባ ምሁሩ ጠቁመዋል።